Bye. ያለለት እያለለት በመቆያ በዚህ በመቅሰስ የሚጽናና ሰው የለም ሌላው በንሳ ህይወት ውስጥ በመመላለሳችን ወይም አንድ ሰው ከኃጢአት በንሳ ሲመለስ ሌላው ከእግዚአብሔር የሚያገኘው ጸጋ ሀይል መንፈሳዊ ነው መንፈሳዊ ሀይል ይሰጠዋል አንድ ሰው በኃጢአት ላይ ቁርጠኛ ከሆነ ኃጢአት ላይ ከወሰነ ከዛ በኋላ ቀድሞ ወደ ነበረው ህይወት ላለመመለስ በልቡ እርግጠኛ ሆኖ ከተመለሰ ከጨከነ ሁሉን የሚያውቅ ሁሉን የሚመረምር እግዚአብሔር ያ ሰው እለት እለት በመንፈሳዊ ህይወቱ እየጨመረ እንዲሄድ እየጠነከረ እየጸና እንዲሄድ የሚኖረው የእምነት ኃይል የተስፋ ኃይል እየጨመረ እንዲሄድ እግዚአብሔር ኃይል መንፈሳዊን ያድለዋል ኃይል መንፈሳዊ ብዙ ጊዜ አንድን ሰው መንፈሳዊ ጸጋ አለው መንፈሳዊ ኃይል አለው ምንለው ትርጓሚያችን የተለየ ነው አንዳንድ ጊዜ ሰው ይሄ ይሄ ድምፅ ሲሰጠው ሀብተ ዝማሬ ወይም ጣይ መዜማ የድምፅ ጸጋ ሲሰጠው እንዲ እንዲህ አይነት ነገሮቹ ወይም ደግሞ ይሄ አጋንንትን ማውጣት ዱያንን መፈወስ ምን ጸጋ አይደሉም አይደለም ጸጋዎች ናቸው ግን እነዚህ በቤተ ክርስቲያን እንደ ትልቅ ጸጋ የሚታዩ አይደሉም ይሄ ደዌ መፈወስ አጋንንትን ማውጣት እነዚህ እነዚህ ነገሮች ያላመነው እንዲያምን ያመነው ደግሞ ባመነው ነገር ላይ ተስፋው እንዲጸና ማቅረቢያ ናቸው እንጂ ዋና የቤተ ክርስቲያን የአገልግሎት ማይከል አይደሉም ጉዳይ አይደሉም እነዚህ ነገሮች እና ብዙ ጊዜ ሰው ደግሞ ለእነዚህ ነገሮች ነው ትኩረት ሲሰጥ የሚታየው እነዚህ አይደሉም ግን እግዚአብሔር የሚሰጠው መንፈሳዊ ሀይል ምንድን ነው ካልን አንደኛ በየጊዜው በመንፈሳዊ ህይወታችን እየጠነከርን እየበረታን እንድንሄድ የሚሰጠን ጸጋ ነው ይሄ ሲሰጠን ይሄ ሀይል መንፈሳዊ ሲያድርብን ፈቃደ ስጋን ኃጢአትን ዓለምን ዲያብሎስን የመቋቋም የመቃወም ኃይል ይሰጠናል አሉ ይህንን ከዲያብሎስ የሚመጣውን ፈተና ከዓለም የሚመጣብንን ፈተና የገዛ ፈቃዳችን ወይም ከስጋችን የሚነሳ ምኞትን እነዚህን ሁሉ የመቋቋም ኃይል ይሰጠናል ትልቁ እውነት ለመናገር ትልቁ መንፈሳዊ ኃይል ይሄ ነው ሰው ኃጢአትን መቋቋም ከቻለና ና ኃጢአትን ላይ ድል መቀዳጀት ከቻለ ዲያብሎስን ማሳፈር ከቻለ በአለምን ከነ እንዳታሸንፈው ድል ከነሳት ከዚህ በላይ ለክርስቲያን ድል የለው ከዚህ በላይ ለክርስቲያን ትልቅ ጸጋ የለው እና ብዙ ጊዜ እግዚአብሔር ስንለምነው መለመን ያለብን ብፁዕ ቅዱስ አቡነ ሽን ወዳ በአንድ መጽሐፋቸው ምን ብለው ይገልጣሉ እግዚአብሔር ሀብተ ፈውስ እንዲሰጥህ አትለምነው ሀብተ ዝማሬም እንዲሰጥህ አትለምነው አጋንንትንም የማውጣት ኃይል እንዲሰጠ አትለምነው ወይም ትንቢት መናገር ወይም በቋንቋ በተለያየ ቋንቋ የመናገርና የመተርጎምን ጸጋ እነዚህን የመሳሰሉትን ነገሮች ወይም ሀብተ ስብከት እነዚህን ሁሉ ነገሮች እንዲሰጠ አትለምነው ይላሉ ይልቁኑ እግዚአብሔርን ንጹህ ልብ እንዲሰጥህ ለምነው ይላሉ እና እግዚአብሔርን የምንለምነውን ነገር ማወቅ አለብን አንድ ሰው ንጹህ ልብ ካለው ከእግዚአብሔር የሆነውን ምንም ነገር አያጣም ዋናው እግዚአብሔርን አለማጣት ስለሆነ ግን ሀብተፈው ስኖሮት አጋንንትን እያወጣ ትንሚት እየተናገረ ከእግዚአብሔር ውጭ ሊሆን ይችላል ይህንን መድኃኒታችን ራሱ ተናግሯል በስመ አጋንንት አላወጣንም በስም ትንቢት አልተናገርንም ይሉኛል እኔ ግን እላችኋለሁ አላውቃችሁም ሁላችሁ መፀኞች ከኔ ሂዱ እላቸዋለሁ ብሏል ይሄ የሚያሳየው ምንድን ነው እነዚህ ነገሮች አይደሉም ዋና ጉዳዮች በእግዚአብሔር ዘንድ ዋና ጉዳይ ልጆቹ መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ የሰራውን ስራ ሁሉ ያደረገው እንደ ቅዱስ ዮሐንስ አነጋገር ሐዋርያው ቅዱስ ዮሐንስ በመልእክቱ በአንደኛ መልእክቱ ምዕራፍ 3 ላይ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይለዋል እና ኢየሱስ ክርስቶስ የተገለጠው የዲያብሎስን ስራ ሊያፈርስ ነው የዲያብሎስ ስራ ምን ነበረ ኃጢአት ነው የዲያብሎስ ስራ በስጋ ምኞትኛን ገርኝቶ ወደ ኃጢአት መውሰድ ነው የዲያብሎስ ስራ ምንድ ነው ሞት ነው የዲያብሎስ ስራ ማታለል ነው ሀሰት ነው እነዚህን ሊያፈርስ ነው የተገለጠው ክህደትን ኃጢአትን ሊያጠፋ ሊያፈርስ ነው የተገለጠው እግዚአብሔር ልጅ እውነት ነው አፍርሶበታል ስለዚህ የእሱ ልጆች ከሆንን ከእኛ የሚጠበቀውም የዲያብሎስን ስራ ማፍረስ ነው ስራ ማፍረስ ነው አንድ ሰው አጋንንትን እያወጣ ራሱ ትቢተኛ ከሆነ የዲያብሎስን ስራ አላፈረሰም እንደውም ዲያብሎስ ከሰዎች ለጊዜው ራስ ሆድ ቁርጠት እየሆነ ሰዎችን ከማስጨነቅ የበለጠ እሱን በትቢት መያዙ የበለጠ ውጤት እንደሚያስገኝለት ስለሚያውቅ ትንሽ ጸሎት በጸለየ ቁጥር እጁን በዘረጋ ቁጥር ወጥቻ ያለው እያለ እየወጣ ከሰዎቹ የወጣ እያስመሰለ እሱ ላይ ግን በትቢት ላይ ትቢት እየጨመረበት ይሄዳል ይህ አይደለም ዋናው ቁም ነገር ይህ አይደለም በቃ ትልቁ ነገር የእግዚአብሔር ልጅ ኢየሱስ ክርስቶስ እዚህ ዓለም ላይ መቶ ያደረገውን እኛ የእሱን ፍለጋ ነው የምንከተለው ምሳሌውን ትከተሉ ዘንድ ፍለጋውን ትቶላቸዋል ብሎናል የእሱን ፍለጋ ተከተለን ስንሄድ እሱን መስለን እንኖራለን እና የዲያብሎስ ስራ ኃጢአት ነበር ኃጢአትን ስንተውኛ ከኃጢአት ስንርቅ ስራውን እናፈርስበታለን ከስጋ ምኞት ከስጋ ፈቃድ ስንርቅ ምኞቱን የዳቢሎስን ስራ እናፈርስበታለን አለምንና በአለም ያሉትን ሁሉ ከመውደድ ስንከለከል የዲያብሎስን ስራ እናፈርስበታለን ይሄ ነው ከኛ የሚጠበቅ የሚያመጣውን ወጥመን ሁሉ አንቀበለው ስንል የዲያብሎስን ስራ ማፍረስ ማለት ይሄ ነው ሀይል መንፈሳዊ እግዚአብሔር እንዲሰጠን የምንለምነውም እነዚህን ነገሮች መቋቋም እንድንችል ነው እነዚህን ነገሮች ማሸንፍ እንችል ነው እንድንችል ነው ቅዱስ ጳውሎስ እንግዲያውስ በጌታ በኃይሉ ችሎት የበረታችሁ ሁኑ ይለናል በኤፌሶን መልእክቱ ምዕራፍ 6 ላይ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ከዛ በኋላ ዲያብሎስን የምንቃወምበት መንፈሳዊ የጦር ዕቃ እንደሚሰጠን ይነግረናል የእምነትን ጋሻ አድርጉ የመዳንን ራስ ቁር አድርጉ ሰይፍ ያዙ ይለንና የሆም ቃል እግዚአብሔር ነው ይለናል እና እነዚህን ይህንን ነው ሀይል መንፈሳዊ የምንለውኛ የዲያብሎስን ስራ የምንቃወምበትን የዲያብሎስን ስራ የምናፈርስበትን ሀይል ነው ሀይል መንፈሳዊ የምንለው እንጂ ዝም ብሎ ራት እያለለት በመቆያ በዚህ በመክሰስ የሚጽናና ሰው የለም አባቶቻችን መቆያ ይሉታ ወይም መቅሰስ የምንለው እኛ በእሱ የሚጽናና የለም የበለጠው እራቱን ነው የሚጠብቀው እና እግዚአብሔር ለእኛ ትልቁን ነገር ሰርቶልን በትንሹ የምንጽናና ክርስቲያኖች በትንሹ የምንደሰት ክርስቲያኖች መሆን የለብንም ስለዚህ ኃይል መንፈሳዊ ተሰጥቶኛል ብለን ማሰብ ያለብን ያ የተሰጠን ሀይል መንፈሳዊ ከዲያብሎስ ወጥመድ የምናመልጥበትና በጸጋ ላይ ጸጋ የሚጨመርልን ሲሆን ነው ሀይል መንፈሳዊ ተሰጥቶናል የምንለው ሌላው ከሀይል መንፈሳዊ የሚመደበው ሌላው ምንድነው ምስጢራትን መረዳት ነው የመጽሐፍትን ምስጢር መረዳት የእግዚአብሔር ቃል ምን ሊለን እንደፈለገ መረዳት መገንዘብ በዛ በተረዳነው ነገር ጸንተን መኖር ያ ነው ሀይል መንፈሳዊ ስለዚህ እንደ አባቶቻችን ትምህርት ከንባቡ አንስተን እስከ ትርጓሜው ከትርጓሜው እስከ ምስጢሩ እያስማማ እያስማማ እግዚአብሔር የእኛን ልቡና ከአባቶቻችን ልቡና አባቶቻችንን ልቡና ከእኛ ልቡና እያስማማ ምስጢሩን መረዳት ይሰጠናል ምስጢሩን ከተረዳን ካወቅን የትኛው መልካም የትኛው ክፉ የትኛው ጥሩ የትኛው መጥፎ እንደሆነ እንለያለን ማለት ነው የመጽሐፍት ዓላማ አንድ ነው ሌላ ነገር የላቸውም የመጽሐፍት ዓላማ የእግዚአብሔርን ፈቃድ እንድናውቅ መርዳት ስለዚህ የእግዚአብሔርን ፈቃድ በንባቡ በትርጓሜው በምስጢሩ የእግዚአብሔርን ፈቃድ ምን መሆኑን እንድንረዳ ያን መረዳትን ካገኘን ሀይል መንፈሳዊ ተሰጥቶናል ማለት እንችላለን መጽሐፍትን ሲወርድ ሲወራረድ ከአባቶች የወረደውን ነገር ሲወርድ ሲወራረድ የመጣውን ነገር መረዳት አንድ ራሱን የቻለ ቁም ነገር ነው ይሄ የአባቶችን በአባቶች አይን ንባቡን አንብበን በአባቶች አንደበት ትርጓሚውን ተርጉመን በአባቶች ልቦና ምስጢሩን ተረድተን የምንኖረው ህይወት ነው ሌላው ደግሞ እግዚአብሔር በዛ ጸንተን ስንኖር በዛ መልካም ፍሬ እያፈራን ስንሄድ ወደ መገለጥ እውቀት ይወስደናል የመገለጥ እውቀት ደግሞ የምንለዋለ ወደዛ የመገለጥ እውቀት ይወስደናል ይህ እውቀት ከሁሉ የሚልቀው እውቀት ነው እግዚአብሔርን በህይወታችን ስናስደስተው ከእግዚአብሔር ጋር በፍጹም ተዋህዶ ውስጥ ስንኖር የሚገለጥልን መገለጥ ነው ያ ካልሆነ የቅርቡ ነገር ይርቃል የተገለጠው ነገር ሁሉ ይሰወርብናል የምናውቅ እየመሰለን አናውቅም የተረዳ ነው የመሰለን ነገር ሁሉ ተረድተነዋል ማለት አይደለም ከእግዚአብሔር ጋር ከሆንን ግን ለሌሎች የተሰወረው ሁሉ ለእኛ ይገለጥልናል እግዚአብሔር ምስጢሩን ለሁሉ አይገልጥም ይሄ በመጽሐፍ ቅዱስም የተገለጠ ነው ለምሳሌ ጌታችን በመዋለ ስጋዩው በዚህ ምድር በተመላለሰበት ወቅት ለህዝቡ ሲያስተምር በአብዛኛው በምሳሌ ነበር የሚያስተምረው እና ሐዋርያት ለምንድን ነው በምሳሌ የምታስተምረው ብለው ጠይቀውታል ህዝቡን በምሳሌ ነው የምታስተምራቸው ለምንድን ነው ብለው ሲጠይቁት ለእነሱ ደግሞ ምሳሌውን ይተረጉምላቸዋል ለህዝቡ ግን ለምንድ ነው በምሳሌ የምትነግረው ሲሉት ለእናንተ የመንግስተ ሰማያትን ምስጢር ማወቅ ተሰጥቷችኋል ነው ያላቸው ለእነሱ ግን አልተሰጣቸውም ለእነሱ ስላልተሰጣቸው ነው በምሳሌ ምነግራቸው ለእናንተ ግን ተሰጥቷቸኋል ስለዚህ ከእግዚአብሔር ዘንድ የሆኑትን ምስጢራት ለማወቅ ከእግዚአብሔር በሚገኝ ሀይል መንፈሳዊ በየጊዜው እያደግን በጸጋ ላይ ጸጋ እየጨመርን መሄድ ይጠበቃል ማለት ነው ስለዚህ አንዱ ለተነሳ እግዚአብሔር የሚሰጣቸው ጸጋ ይህንን ነው ንስሐ ለሚገቡ ሰዎች በንስሐ ወደ እርሱ ለሚመለሱ ሰዎች የሚሰጣቸው ይህንን ነው ኮብላዊ ወጣት ወደ አባቱ ሲመለስ አባቴ ሆይ ባንተና በሰማይ ፊት በድይ ያለው ከእንግዲህ ልጅህ ልባል አይገባኝም ከቤትህ ካሉት አገልጋዮች በቤት ውስጥ ካሉት አገልጋዮች እንዳንዱ ልቆጠር ሲለው አይሆንም ነው ያለው አባትየው እንደውም ይሄ ልጄ ጠፍቶ ነበር ተገኝቷል ሞቶ ነበር አሁን ህያው ሆኗል ስለዚህ የተቀበለው ልጁን በልጅነት ክብር ነው እንጂ ልጁን ቤት ውስጥ ባሉት አገልጋዮች ደረጃ አይደለም የተቀበለው ምንድን ነው እዚህ ላይ እግዚአብሔር ሊነገረን የፈለገው አሁን ከዚህ ትምህርት ጋር የሚገናኙ ልጁ አሁን በንስሐ ሲመለስ አባቱ የተቀበለው በአገልጋይነት ክብር ቢሆን አንድ ጌታ አገልጋዩን የፈለገ ቢወደው የፈለገ ቢወደው ይሾመዋል ይሸልመዋል ያከብረዋል እንጂ ምስጢር አይነግረው አይወርሰውም ውርስም አይሰጠውም ምስጢርም አይነግረውም ምስጢር የሚነገር ለልጅ ነው ስለዚህ እኛ አሁን ምንድን ነው በልጅነት ወደ እርሱ ሲያቀርበን እግዚአብሔር ምስጢራት ይገልጥልናል ለእኛ ምስጢራትን ይገልጥልናል ሀይል መንፈሳዊ ማለት ይሄ ነው ይህንን ምስጢራቱን በተረዳን ቁጥር ወደ እግዚአብሔር እየቀረብን የበለጠ ወደ እግዚአብሔር እየቀረብን የበለጠ ነፍሳችን የምታገኘው መጽናናት እየጨመረ እየጨመረ ይሄዳል ሌላው ሀይል መንፈሳዊ የምንለው ምሳሌዎች ነው የምንሰጠው እንጂ ሁሉን ዘርዝረን አንችልም ሌላው ሀይል መንፈሳዊ የምንለው በመከራ መታገስ ነው በመከራ መታገስ ክርስቲያኖች በሚመጣባቸው መከራ እንዲታገሱ ሀይል መንፈሳዊ ይሰጣቸዋል ቅዱስ ጳውሎስ በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው ሊል የሚችል ማንም የለም ብሏል ኢየሱስ ጌታ ነው ለማለት አንድ ሰው በመንፈስ ቅዱስ መነካት አለበት ሀይል መንፈሳዊ ሊያድርበት ይገባል ብሏል አሁን ኢየሱስ ጌታ ነው ማለት በዚህ በተመቸ ጊዜ የምንለውን አይደለም ሁሉ በተመቸ ጊዜ ኢየሱስ ጌታ ነው ማለት ለእሱ ቀላል ነው ክቡር ዳዊት ሁሉ ጻድቅ በጊዜ ርቱ ይላል በተመቸ ጊዜማ ሁሉ ጻድቅ ነው ይላል በተመቸ ጊዜ ሁሉ ጻድቅ ነው ቅዱስ ጳውሎስ የተመቸቸዋን ወቅት አይደለም የተናገራል በመንፈስ ቅዱስ ካልሆነ ኢየሱስ ጌታ ነው ሊል የሚችል የለም ያለው ሰይፍ ስለት ቀርቦ እሳት ነዶ በነገስታት በመኳንንት እንደ እሳት በሚጋረፍ ግርማቸው ፊት ቆሞ የአናብስትን የአናምርትን ግሳት እየሰሙ የተራቡ አራዊት ግሳት እየሰሙ ለነሱ ትጣላለህ ወይም በዚህ በሰይፍ እንደ ጎመን ትከተፋለህ ወይም እዚህ ሰዓት ውስጥ እዚህ ዘይት ውስጥ ትቀቀላለ ክርስቶስን ካድ ተብሎ ሲጠየቅ አልክድም ኢየሱስ ክርስቶስ የነገስታት ንጉስ የጌቶች ጌታ የአማልክት አምላክ ነው ብሎ ለመናገር በመንፈስ ቅዱስ ካልተነካ ሰው አይችልም ነው የመንፈስ ቅዱስ ኃይል ካላደረበት አይችልም ስለዚህ አባቶቻችንን ወደ ሰማይትነት አደባባይ የሚወስዳቸው መንፈስ ቅዱስ ነው አጽናንቶ የሚወስዳቸው መንፈስ ቅዱስ ነው ከክርስቶስ ፍቅር ማን ይለየናል እንዲሉ ያሰኛቸው የመንፈስ ቅዱስ ኃይል ነው ቅዱስ ጳውሎስ የጠቀሰው ያንን ነው በመንፈስ ቅዱስ ካልሆነ ኢየሱስ ጌታ ነው ሊል የሚችል አንዳች ማንም እንኳን የለም ያለ ያንን ለመግለጽ ስለዚህ አባቶቻችን ኃይል መንፈሳዊ ሲያድርባቸው መከራን ታግሰዋል እኛም ኃይል መንፈሳዊ የሚያድርብን ንስሐ ስንገባ ተጸጽተን ንስሐ ገብተን ወደ ክርስቶስ ስንቀርብ ኃይል መንፈሳዊ ያድርብናል ሰማይትነት ብትመጣም መከራ ቢመጣም እንቋቋመዋለን በዚህ ምድርም ደግሞ በኑሮ ውጣ ውረድም የተለየ መከራ ቢመጣብን በእርግጥ አንድ ሰው እንደ ክርስቲያን መከራ ተቀበለ የምንለው በክርስቶስ ስም ሲሆን ነው በዚህ በዓለም ባለ ውጣ ውረድ የሚቀበለውን መከራ እንደ ክብር ተደርጎ አይወሰድለትም ይሄ ተፈጥሯዊ ሰው በመሆኑ በዚህ ምድር በመፈጠሩ የሚመጣበት ነገር ያኛው ግን ስለ ክርስቶስ ብሎ የሚቀበለው መከራ ግን በመንፈስ ቅዱስ ሀይል ካልሆነ ማንም ያንን ሊቋቋሙ አይችልም በዚህ በቤተ ክርስቲያን መጽሐፍት አንድ ታሪክ ተመዝግቦ ይገኛል ሁለት በገዳም የሚኖሩ መነኮሳት ነበሩ እነዛ ሁለቱ በገዳም የሚኖሩ መነኮሳት እጅግ ይዋደዳሉ በጣም ይዋደዳሉ ሰይጣን በፍቅራቸው ቀናና በመካከላቸው ጠብ ዘራ ከዛ ሁለቱ ለመገዳደል እስኪደርሱ ድረስ ተከፋፉ ይላል ያ ፍቅራቸው ፊት ከሚዋደዱት መዋደድ የበለጠ ውኋላ የነበራቸው ጠብ የበለጠ ሆነ ይላል ከዚህ የተነሳ አንዱ ተነስቶ ገዳሙን ጥሎ ወደ ከተማ ገባ ወደ ከተማ ሲገባ በዛ በከተማ ደግሞ ክርስቲያኖች ክርስቶስን ስለማመናቸው መከራ የሚቀበሉበት ጊዜ ነበረ እና ያ መነኩሴ በነበሩት ጨካይ መኳንንት እጅ ወድቆ ሰማየትነት መቀበል ጀመረ በየጊዜው እየወሰዱ መከራ ያጸኑበታል ይገርፉታል ያሰቃዩታል ክርስቶስን ካድቢሉት አልክድም አለ ያንን ሁሉ መከራ የተለያየ አይነት ማሰቃያ ቢጠቀሙ ክርስቶስን አልክዳል መጨረሻ በገዳም የሚኖረው መነኩሴ ወንድሙ በገዳም የሚኖረው ወንድሙ ያኛው የተጣላው መነኩሴ ያኛው የተጣላው ወንድሙ በከተማ መከራ እየተቀበለ ሰማይትነት እየተቀበለ መሆኑን ሲሰማ ሊድና ወንድሜን ይቅርታ ልበለው በቃ የተበዳደል በደል ይቅር ለእግዚአብሔር እንባባል አንተም አሁን ትልቁን መንገድ ይዘኸዋል እና ሰማይትነትህን ከመጨረስ በፊት ይቅርታን እናወርድ ብሎ ይቅርታ ሊጠይቀው ከገዳም መጣ ይላል እና የታሰረበት እስር ቤት ድረስ ሄዶ ይቅርታ ሲጠይቀው ይቅር አልልህም እንደ አይንህን ማየት አልፈልግም ውጣልኝ ብሎ አባረረው ይላል ከዛ ያ ወንድሙ እያዘነ ሄደ እያዘነ ሄደ በማግስቱ እነዛ ወታደሮች እንደለመዱት ያንን እስር ቤት የነበረ ሰማይትነት እየተቀበለ የነበረ መነኩሴ አውጥተው ሁለት ሶስቴ በጠፊ ሲሉት ክርስቶስን ክጅ አለዋል እና እንኳን እሱ ራሱ አይደለም ወታደሮቹ ደነገጡ እንዴ እስከ ዛሬ ህን ሁሉ መከራ ስናጸናብህ ያልካድክ አሁን በዚች በአንድ በሁለት ጊዜ መጎሰም ለመካድ በቃ አሁን እንዴት ነው ሲሉት እስከ ዛሬ እናንተ መከራ ስታጸኑብኝ የክርስቶስ መዳፉን እላይ አያት ነበር ስትጠብቀኝ ስትጋርደኝ አያት ነበር አሁን ግን ያቺ መዳፉ የክርስቶስ መዳፍ ከእኔ ርቃለች ጥበቃዋ አይታይኝም ያንን ደግሞ ለምን እንዳደረ እንደሆነ ገብቶኛል አሁን አላቸው አይ የራሰ ጉዳይ እኛ ዋናው መካደ ነው እንጂ የራሰ ጉዳይ ሂዱጣ ብለው አስወጡት ያ መነኩሴ ቶሎ ያደረገው ምንድነው ያንን ይቅርታ ሊጠይቀው የመጣውን ወንድሙን መነኩሴ መፈለግ ነበር ፈልጉ አገኘው ካገኘው በኋላ እግሩ ላይ ወድቆ አላበጀውም አጥፍቻ ለሁ ወንድሜ ይቅር ብለው ተሳሳሙ ይቅርታ አወረዱ ይቅርታ ካወረዱ በኋላ ተመልሶ ሄዶ በክርስቶስ አምናለሁ አላቸው ይላል የፈለጉትን መከራ ቢያጸኑበት ሊያስኪዱት አልቻሉም መጨረሻ ሰማይትነቱን ፈጸመ አሁን ምንድን ነው ንስሐ ሲገባ በፊት ሲበድል ርቃው የነበረች የክርስቶስ ጸጋው ኃይሉ እርዳታው ልክ ወንድሙን ሄዶ የቅርታ ጠይቆ ንሳ ሲገባ ተመለሰችለት ሀይል መንፈሳዊ ይሄ ማለት ነው በመከራ መታገስ በመከራ መጽናት አንድ መጽሐፍ ላይ በጣም የሚገርም ታሪክ ተጽፎ አንብብ ያለው በሩሲያ አብዮት በዚህ እነ ሌኒን ይመሩት የነበረው አብዮት ላይ በዚህ በጆሴፍ ስታሊን በሚባለው የሶቪየት ህብረት መሪ ዘመን በጣም ብዙ ክርስቲያኖች መከራ ተቀብለዋል በሚሊየን የሚቆጠሩ ክርስቲያኖች ተገድለዋል ታርደዋል ጳጳሳት መነኮሳት ቀሳውስት ሰባኪያን ወንጌል ዲያቆናት የቴዎሎጂ ምሁራን ምእመናን ብዙዎች ተገድለዋል እና ብዙዎች ደግሞ እስር ቤት ተጥለዋል እና አንድ ካህን በጣም ያው በአብዛኛው የሩሲያ ክፍል በረዶ ቢሆንም ግን ከአንዱ ቦታ አንዱ ቦታ ቅዝቃዜው ይጸናልና በጣም ቅዝቃዜው በሚጸናበት አንድ እስር ቤት ውስጥ ከታሰሩ የሩሲያን አብዮት ይቃወማሉ ከሚባሉ መነኮሳት ማን ነው ከሚባሉ ሰዎች መካከል አንድ ካህን ታስረው ነበር ይላል እዛ እስር ቤት ውስጥ የሚደንቀው ነገር እኛ የታሰሩ ካህን ቤተሰባቸው ጠቅላላ ሚስታቸው ልጆቻቸው እህት ወንድሞቻቸው ፊታቸው የተረሸኑባቸው ናቸው ፊታቸው ተረሽነውባቸዋል እኛ ብቻቸውን ነው እኛ ካህንዛ እስር ቤት የተጣሉት እና የሚደንቀው ነገር እስር ቤት ውስጥ በጣም ደስተኛ የሚታዩት እሳቸው ነበሩ ይላል በጣም ደስተኛ ናቸው ባዷቸውን የታሰሩት የጸሎት መጽሐፍ መጽሐፍ ቅዱስ እንኳን እንዲይዙ አልተፈቀደላቸው ባዷቸውን የታሰሩት እዛ እስር ቤት ውስጥ እና ሲታዩ ግን ሁልጊዜ ደስተኛ ነበሩ ይላል ሁልጊዜ ደስተኛ ነበሩ ሁልጊዜ እየተጠሩ በጥያቄ እየተባለ ይደበደባሉ ይገረፋሉ መከራ ግን ሲመጡ አሁንም ደስተኛ ናቸው እንደውም እዛ አስር ቤት ውስጥ ያሉትን ያዘኑትን ብዙዎቹን ያጽናኑ ነበር ይላል እና ከለታት አንድ ቀን አንዱ ጠየቃቸው እርስ ግን ይህን ሁሉ መከራ ተቀብለው ለምንደ የሚጽናኑት ለምንደ የሚደሰቱት አንድ ቀንም ሲከፋውት አይተናናቅም ምንድ ምንድነው ምክንያቱ አላቸው ይላል የሰጡት መልስ የሚደንቅ ነው ይሄ ሁሉ ቤተሰቦች ተገሎቦት እንዴት ይደሰታሉ ሲላቸው ልክ ነ ቤተሰቤ ተገሎብኛል ቤተሰቦቼ ግን የሄዱት ወደ አባታቸው ነው አንደኛ የሄዱት ወደ አባታቸው ነው በዚህ ጽናናለሁ። ሁለተኛ ደግሞ የምጽናናበት ትልቁ ነገር የእኔ ቤተሰቦች ቢገደሉም አሁን ድረስ ከቤተሰቦቻቸው ጋር ደስታ የሚያደርጉትን ሰዎች ሳስብ ስለነሱ ደስ ይለኛል መጽሐፍ ቅዱስ ደስ ከሚላቸው ጋር ደስ ይበላችሁ ይላል ስለዚህ ቤተሰቦቻቸው እንደ እኔ ቤተሰቦቻቸውን ሳያጡ ከቤተሰቦቻቸው ጋር ደስታ የሚያደርጉትን ሰዎች ሳስብ ደስ ይለኛል እኔ አሁን ወደ ቤተ ክርስቲያን መሄድ አልቻልኩም እንደምታየው እስር ቤት ነኝ አሁን ግን ተፈቅዶላቸው የእምነት ገደብ ሳይኖርባቸው ቤተ ክርስቲያን ሄደው እግዚአብሔርን የሚያመሰግኑትን ሳስብ ስለ እነሱ እኔ ደስ ይለኛል እኔ እንደምታየው የጸሎት መጽሐፌ እጄ ላይ አይደለም አሁን ግን በዚህ ሰዓት የጸሎት መጽሐፋቸውን ይዘው በእግዚአብሔር ፊት የሚጸልዩትን ሳስብ ደስ ይለኛል መጽሐፍ ቅዱሴ እጄ ላይ የለም ባይኖርም እስከ ዛሬ መጽሐፍ ቅዱሴ ሳነብ ማስታውሳቸውን የእሱን ቃላት ሳስብና አሁን ደግሞ በዚህ ሰዓት መጽሐፍ ቅዱስን ለማንበብ ገደብ ሳይጣልባቸው እንደ ልብ ለዚህ ነው ሁሌ ደስተኛ ሆኝ የምታየኝ አሉት አሁን ይሄ ምንድን ነው በመከራ መታገስ بما كرعمت تعجس <applause>